ለመላው ያማራ ህዝብና ደጋፊዎች እኔ ጀነራል ተፈራ ማሞ ያማራ ፋኖን በፋ ተቀላቀያለሁ። አማራ በማንነቱ እንደ ጦስ ደሮ በያለበት ታርዶ ሲጣል ሲገደል ሲሰደድና ሀብት ንብረቱ ሲወድ ያለ መንግስታት በዝምታ በተመለከቱበት ወቅት የኢትዮጵያ ህዝብ በትዝብት ውስጥ ሲቆስም አማራ የተጋረጠበትን የማንነትና የዘር ጥቃት ለመመከት በጀግና በጀግኖች ልጆቹ የልጓም የለሹን የብልጽግና ስራ ተፋልመው አጣብቂ ውስጥ ከተውታል። አሁንም የጥላትን ግባተ መሬት ለመፈጸም ትንቅልቅ ላይ እንገኛለን። ስለሆነም በዛሬው ዕለት የአማራ የህልውና ትግልም በሞያ ለማገዝ በዱር በገደል በጫካ ከሚገኙ የአማራ ንብልባል ፋኖች ጋር በፋ መቀላቀሌን ለአማራ ህዝብና ለወዳጆቹ አመስራለሁ። በዚህ መሰረት ከዚህ ቀጥሎ እንደማቀርበው ለሚመለከተው አካላት ጥሬን አቀርባለሁ። አንደኛ፣ ለተከበረው የአማራ ህዝብና የአማራ ትግል ደጋፊዎች አማራን በማንነቱ ለማጥፋት ከባለፉት ብዙ አመታት ጀምሮ መንግስታዊ የዘር ማጥፋት ስትራቴጂ ተነድፎ ሲሰራ መቆየቱ ለተከበረው የአማራ ህዝብ መንገር ለቀባሪ ማርዳት ነው። በዚህም በአማራ ስነ ልቦና መሰረት በቃና ትግደሉን የሚል ድምጽ ቢያሰማም ሶፍት አቀበሉት መጮህ ልማዳቸው ነው። ነፍጠኛን ሰብረናን ወሰተ በማለት ከመሳለቃቸው በላይ የአማራን ስነልቦና ጭምብል ለመግደል ነፍሳቱን ከነ ነፍሷ አቃጥለው ጽንሱ ሲፈነዳ አሳይተውናል። ህፃናትን እያሰቃዩ የሶቆቃ ድምጻቸውን በማሰማት አርደው እንደ ጦስ ደሮ በየቦታው ሲጥሏቸው እንድንመለከት አድርገውናል። በዚህ መሰረት የልጓም የለሹ የብልጽግና መንግስት ከስሩ መንግሎ ለመጣን እየተደረገ ባለው የአማራ ፋኖ ትግል የህልውናውን መዳኛ ቅዱስ ትግል መሆኑን አውቀህ በጥላት ፕሮፓጋንዳ ሳትታለል የአማራን ፋኖ ትግሉን እንድትደግፈህ አጠናክረህ እንድትቀጥልን ጥሬን አስተላልፋለሁ። በተጨማሪም የአማራ ፋኖ ወደ አንተ የሚጎርፈውን ኃይል በአግባቡና በስርዓት ተቀብለህ እንድታስተናግድ። ሁለተኛ፣ በአማራ ክልል ለምትገኙ የጸጥታ አካላት በተለይም ለአማራ አድማ ብተና ሚሊሻና ፖሊስ የአማራ ፋኖ በዱር በገደል በጫካው ከጥላት ጋር አንገት ለአንገት እየተናነቀ የሚዋደቀው አንተን ከባርነት ለማውጣት ነፃነትን ከማጎናጸፍ በላይ በማንነትህ የዘር ፍጅት ያወጀብህን የልጓም የለሹን የብልጽግና መንግስት ለመደምሰስ መሆኑን በአፋጣኝ ተረድተህ ካሁኑ ደቂቃና ሰዓት ጀምሮ ከጥላት ጋር መሰለፍን አቁም ወደ ፋኖ እንድትቀላቀል ጥሬን አስተላልፋለሁ። ሶስተኛ፣ የኢትዮጵያ የሀገር መከላከያ ሰራዊት አገራችን ኢትዮጵያ በዓለም ላይ ክብሯን ከፍ እንዲል በደምና አጥንታቸው ያቆዩአትን የአባቶቻችን እና የቀድሞ የመከላከያ ክብሯን በማዋረድ ከዳር ደንበሯ ጠባቂነት ወርደው ክብርህን አዋርደዋል። በመሆኑም የሀገር መከላከያ ክብርህን ከማስጠበቅ ይልቅ የምርኮ መንጋ በመሆን የውሻ ሞት በመሞት ረብ የለሽ ህይወት በመግፋት ላይ ትገኛለህ። ስለሆነም በአንተ ደምና አጥንት እየነገዱ የሀብት ማማ ላይ የወጡ ምንዝር አለቆችህ ላይ አፈሙዝህን እንድታዞርና ከአማራ ፋኖ ትግል እንድትቆም ጥሬን አስተላልፋለሁ። አራተኛ፣ በመላው ዓለም ለምትገኙ የዲያስፖራ አባላት እስከ ዛሬ ድረስ ለአማራ ህዝብ ትግል ስታደርጉት ለነበረው ድጋፍ ከልብ የመነጨ ምስጋናን አቀርባለሁ። በቀጣይም ለአማራ ፋኖ ትግል በማንኛውም መልክ ድጋፋችሁን እንዳይለየን ስልል ጥሬን አስተላልፋለሁ። አምስተኛ፣ ለትግራይ ህዝብ በአማራና በትግራይ ህዝብ መካከል በጠመንጃ የሚፈታ ቅራኔ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው። ስለዚህ የህወሓት አመራር ከብልጽግና አመራር
ጋር በመሆን የሚዶልተውን ሴራ በጽናት ልንታገለው ይገባል ስል ወንድማይ ጥሬን አስተላልፋለሁ። በመጨረሻም ያማራ ትግል በመቀላቀል ለአማራ ህዝብ ደስታን እየገለጽ በሁሉም ቦታ የምትገኙ ያማራ ፋኖ አመራሮች የፋኖ አባላት ላደረጋችሁልኝ አቀባበል ከልብ አመሰግናለሁ።